እና ሰላም ከእናንተ ጋር ይሁን። ጊዜ ነኝ ከ#እንደምንጠቀም። በዛሬው ቪዲዮ አሁን ላይ በሰራተኞች፣ በተማሪዎች፣ በተለያዩ ሰዎች በጣም ተወዳጅና ተመራጭ የሆነው ቻትጂፒቲን ምንነትና ጠቀሜታ እነግራችኋለሁ። እንዲሁም እንዴት አካውንት ክሬት አድርገን በቀላሉ መጠቀም እንደምንችል እያንዳንዱን ነገር አሳያችኋለሁ። #እንደምንጠቀም ቤተሰብ ካልሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ይህን ቪዲዮ ላይክ በማድረግ ጀምሩት። ቀጥታ ወደ ጉዳያችን። Welcome to #besntu. ቻትጂፒቲ የሰውን ቋንቋ መረዳት ከሚችል ከተማረ ከሰለጠነ ኮምፒውተር ኦር ማሽን ጋር ኮሙኒኬት የምናደርግበት ነው። ቻትጂፒቲ ማለት የተለያዩ መረጃዎችን፣ ኢንፎርሜሽኖችን የያዘ የመረጃ ቋት ሲሆን ለሚጠየቀው ማንኛውም ጥያቄ ትክክለኛ ምላሽ ወዲያው የሚሰጥ ስማርት ሮቦት ነው ማለት እንችላለን። ቻትጂፒቲ በጣም ብዙ ጠቀሜታዎች ያሉት ሲሆን ከእነሱ መካከል አንደኛው ሁለገብ ስለሆነ ይህ ማለት በተለያዩ ማናቸውም ጉዳዮች ላይ መረጃ መስጠት የሚችል በመሆኑ ማለት ነው። ሁለተኛ ተደራሽነቱ ሁሌም 24 ሰዓት 7 ቀን አገልግሎቱን ማግኘት የሚቻል መሆኑ የበይነ መረብ ግንኙነት ካለን ኮኔክሽን ካለን በማንኛውም መሳሪያ ማለትም በሞባይል፣ በላፕቶፕ፣ በታብሌት አገልግሎቱን እንደፈለግን ማግኘት የሚቻልበት በመሆኑ ተደራሽነቱ አሪፍ ነው ማለት ነው። ሌላኛውና ሶስተኛው ደግሞ ቅልጥፍናው ለሚጠየቀው ጥያቄ ፈጣን እና ቀልጣፋ የሆነ ቀጥተኛ መልስ የሚሰጥ በመሆኑ በአጭሩ ይህ ከሆነ ጠቀሜታው እንዴት ነው ቻትጂፒቲን መጠቀም የምንችለው ለሚለው ጥያቄ በጣም ቀላል ነው። እሱን አሳያችኋለሁ። ይህን ቻናል ሰብስክራይብ ካላደረጋችሁ ሰብስክራይብ እና ላይክ አድርጉ። አሁን ቻትጂፒቲን አካውንት አብረን እንክፈት። በመጀመሪያ ጉግል ክሮም ላይ ከገባን በኋላ ሰርች ባሩ ላይ ቻትጂፒቲ ብለን ከጻፍን በኋላ ሰርች እናደርገዋለን። ሰርች እንዳደረግነው መጀመሪያ የመጣልን ከዚህ ጋር እንደምትመለከቱት chat.openai.com የሚለውን አንድ ጊዜ ክሊክ እናደርገዋለን። ከዚህ ጋር ሎጊን የሚል ነገር አለ። እሱን አንድ ጊዜ ክሊክ እናደርጋለን። እሱን ክሊክ እንዳደረግነው ይመጣልና ማለት ነው። እዚህ ወደ ታች ወረድ ስትሉ ሳይን አፕ የምትል ነገር አለች። እሷን አንድ ጊዜ ክሊክ እናደርጋለን። እዚህ ጋር ኢሜል ማስገባት ይጠበቅብናል ማለት ነው። ኢሜላችን አስገብተን ኮንቲኒው እናደርጋለን ማለት ነው። ኢሜል አስገብታችሁ ኮንቲኒው እንዳደረጋችሁት ይመጣላችኋል። እዚህ ጋር ፓስወርድ አስገቡ ይለናል ማለት ነው። 12 ካራክተር የያዘ ጠንካራ ፓስወርድ ማስገባት ይጠበቅባችኋል። ፓስወርድን አስገብቼ ጨርሻለሁ። እንደምትመለከቱት እዚህ ጋር ኮንቲኒው የሚል ነገር አለ። እሱን አንድ ጊዜ ክሊክ አደርጋለሁ። ከዚህ ጋር ኢሜል ላይ ገብቼ ቬሪፋይ አደርጋለሁ ማለት ነው። ኢሜላችሁን ቬሪፋይ ካደረጋችሁ በኋላ ሎጊን የሚለውን አንድ ጊዜ ክሊክ በማድረግ ኢሜላችሁን በማስገባት ኮንቲኒው ትላላችሁ። እዚህ ጋር ሙሉ ስማችሁን አስገቡ ይለናል። ስለዚህ ስማችሁን ታስገባላችሁ። እዚህ ጋር ወደ ታች ደግሞ በርዝዴይ አስገቡ ይላል። እሱንም ታስገባላችሁ ማለት ነው። እንደዚህ ጽፋለሁ። እዚህ ጋር የተወለዳችሁበትን ቀን ወርና አመት ታስገባላችሁ። አግሪ የሚል ነገር አለ። አግሪ የሚለውን አንድ ጊዜ ክሊክ አደርጋለሁ። እዚህ ጋር ቢጊን ፐዝል የሚል ነገር አለ። እሱን አንድ ጊዜ ክሊክ እናደርጋለን። ስለዚህ እዚህ ጋር ምንድነው የሚለን? እዚህ ጋር ኦብጀክቱን እዚህ ጋር እንደምትመለከቱት ጣቱ እንደሚያመለክተው እጁ እንደሚያመለክተው ኦብጀክቱንም እንደዛ አድርጉ ነው የሚለን። ስለዚህ እዚህ ጋር ይሄን ሮቴት እናደርጋለን ማለት ነው። እንደዚህ ነው የሚያመለክተው ጣቱ። ስለዚህ እንደዚህ አስቀምጣለሁ። ከዛ ሰብሚት አደርጋለሁ ማለት ነው። ከዚህ ጋርም እጁ እንደሚያመለክተው እዚህ ጋር ጣቱ እንደሚያመለክተው ይሄን ኦብጀክቱንም ልክ እንደዛው አደርጋለሁ ማለት ነው። እንደዚህ ነው። እንደዚህ ካደረኩ በኋላ ሰብሚት እላለሁ። ክቡራትና ክቡራን #እንደምንጠቀም ቤተሰቦች እዚህ ጋር እንደምትመለከቱት ይህን ይመስላል ማለት ነው ቻትጂፒቲ። እዚህ ጋር የፈለጋችሁትን ጥያቄ በመጠየቅ መልስ ማግኘት ትችላላችሁ ማለት ነው። What is peace?
እዚህ ጋር እንደምትመለከቱት እንደዚህ አምጥቶልኛል ማለት ነው። ሌሎችንም እንደዚህ አይነት ጥያቄዎች ብጠይቀው ያመጣልኛል ማንኛውንም ጥያቄ ማለት ነው። ዋት ኢዝ ላቭ ልበል። እዚህ ጋር እንደምትመለከቱት ዋት ኢዝ ላቭ ብዬ ለጠየቁት ጥያቄ ይህን መልስ አምጥቶልኛል ማለት ነው። እዚህ ጋር ለምሳሌ እስኪ ስለ ትምህርት እንጠይቀው። እዚህ ጋር እንደምትመለከቱት ባዮሎጂ ምንድነው ብዬ በጠየቁት መሰረት በጣም ማብራርቶ እንደዚህ መልሶልኛል ማለት ነው። የፈለጋችሁትን ማንኛውንም ጥያቄ እንደዚህ ያደረጋችሁ መጠየቅ ትችላላችሁ ማለት ነው። ቻት ጂፒቲ በጣም አሪፍ ነው። ከዚህ በፊት ጎግል ላይ ሰርች ስናደርግ ቀጥተኛ የሆነ መልስ አልነበረም የሚሰጠን። እዚህ ጋር ቻት ጂፒቲ ግን ቀጥተኛ የሆነ መልስ ነው የሚሰጠን። በእንደዚህ አይነት መንገድ ቻት ጂፒቲን መጠቀም ትችላላችሁ ማለት ነው። ክቡራትና ክቡራን የሃሽታይምዝ ነው ቲዩብ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ይህ ቪዲዮ ለተለያዩ ሰዎች እንደርስ ሸር ማድረጋችሁ እንዳትረሱ። ታይምዝ ነው ቱ ዱ ኤቭሪቲንግ፣ ጊዜው አሁን ነው።